ጌታ በኢየሱስ ክርስቶስ ስም አባቶ ለስም ክብር ይሁን ዘንድ ይንን ወገብ ደግፈው በስም ደግፋቸው በስም ደግፋቸው ኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ ስም አባቶ ስለሰማኸኝ ተባረክ ክብሩን አንተ ብቻ ወሰድ አርጉ አሁን ይችላሉ መራመድ ቀና ቀና ይበሉ ቀና ኑ ተራመዱ ይችላሉ ተራመዱ ኑ አዎ ተራመዱ ለጌታ ክብር አምጡለት ተራመዱ yes ተራመዱ come on ቆማችሁ ለኢየሱስ ክብር አምጡለት ተራመዱ ራሶት ነው እየተራመዱ ያሉት መቆሜ ብቻ ተመስገን ነው ይያሉ ነው ለጌታ ክብር አምጡለት ኑ ዝረስ ይበረብልልታችሁ ጭብጨባችሁን ይገፋዋል ለዚህ ጌታ ልልታ ይገፋዋል ለዚህ ጌታ ጭብጨባ ይገፋዋል አምልኮ ስግደት አሁን እነሱ በጣም እንደዚህ የሚደነቁት ለመሰላችሁ መራመዳቸው ብቻ አይደለም መቆማቸው ነው የሚያስደንቃቸው መቆሜ ራሱ ተመስገን አባ አጥ ይታምብሉን ማታ በደንብ እስቲ ካጨበጨባችሁ ለናቴቱ ለኢየሱስ ጭብጨባችሁ ለልልታችሁ ጩኸታችሁ ይገባዋል ለዚህ ጌታ ይውል ሰረሱ አይደለም አጥንቶት በየቀኑ እየበረታ ይመጣል አሜን በመስክርነት ይቆማል አንድ አማኝ ካለ ጮሆ አሜን ይበል ልጆቿን እስቲ ልጆቿን እናንተ ናችሁ መቆማት ይችላል ጭራሽ አሁን ምን ተሰማችሁ ወገባም አትቀናም በጣም ደስ አለኝ እግዚአብሔር ይመስገን ክብር ለኢየሱስ ይሁን እሺ ጌታ ኢየሱስ ይባርካችሁ አሜን ተመጣችሁ ምን አሉ ማዘር? እጀብ ተፈታ አይንቀራሰችም ነበር ይሄ አይሰራም ነበር እጄ ተፈታ ያለሽ ነው ይሄ አይሰራም ነበር ቀኝ እጅዋ ለዘላለም ይሄ ጮኸት ለልታ ጭብጨባ ለኢየሱስ ላይንሽ ግርማ ይባላል የመጣሁት ከኤርትራ ከሁለት አመት በፊት ዋና ክራንችንም ከለከለኝ ወገቤን ያዘኝ በክራንች መሄድ ያስኩኝ ህክምና አይሄድኩ ነው ከመጣሁ አሁን እዚህ ሶስተኛ ወሬ ነው እና መጀመሪያ ሆስፒታል ትልቁ ሆስፒታል የሚባል ወስዶኝ ብዙ ገንዘብ ተከፍሮ ዘይት እንደውም ብሎ ዘይት አደረጉልኝ ምንም ነገር ጥቅም አልሰጠኝም አሁን እንትቦር አንበሳ እየተመላለስኩኝ ነው የመገጣጠሚያ ብለው ቀጠሮ ሰጥተውኛል እና ሽንት ቤት ሞታው የምንድን ነው የሚባለው ተንቀሳቃሽ ሽንት ቤት አለኝ እኔ ፍስት ከዛ ተነስቼ ተደግፌ ወደዚያ ነው ከዛ ተደግፌ ወደዚያ ነው ከሳሎን ወደ ቤት ሲሄድ ይቺ አራት እግር እንገዝቻለችው በስርዓት እንዲህ ተጎንብሼ ነው ወገቤ ቀጣልን ብሎኝ ይህ ጉልበቴ ከጥቅም ውጭ እንደሆነ እንደሚቀየር ነው ሐኪም የነገረኝ ገና ፊት ጀብሮ እኔ ግን አልቀየርም እግዚአብሔር የሰጠኝን ራሱ ይሽ ይሄዳለሁ እንደገና የሰው ልጅ እድሜ 70-80 ነው እኔ የትኛው እድሜ ነው ሌላ መገጣጠሚያ አድርጌ የሚሄደው እያልኩኝ እንጂ ይሄ አጥንቱ ደቋል መገጣጠሚያ ይቀየርለት ብዬ ነበር እና ደም አለ ስኳር አለ ሁሉ ነገር ነው ያለው አሁን ሰው ይህን ሶስት ወር በህክምና ነው የከረምኩት ምንም ነገር ለውጥ አላገኘሁበት በህልሜ ድኛ ስንቀሳቀስ ያለው ሰውነቴን ስለት አለኝ ድሮ ድብቲ ነበርኩ እዚያ ሂጄ ጌታን ሰብካለሁ ጌታ ካዳንከኝ ግሮቼ ቁሜ ከሄድኩኝ ስለት ይሆንብኝ እዚያ ሂጄ ወንጌል ሰብክ እያልኩ ነው የምናገር ጊዜ በጌታ ታመናለሁ መቼም እዚህ ያደረሰኝ
የሱ ታማኝነት የጌታ ረዳታ ነው ሲያደረሰኝ እንደሚያመኝ እንደዚህ ልሆናችንም ነበር። አሁን ደግሞ መጨረሻ እዚህ ተስፋ አድርጌ እንግዲህ ሁሉን አይቻለሁኝ። ከአሁን በኋላ ነገሬን ሁሉ ራሴን ላንተ አስገዛለሁ ብዬ ራስ ስመጣ እንደው እንደምንም ብዬ ሰው ቢበዛም ተሽሎክሎኬ እንደዛች 18 ዓመት እንደሚፈሰሳት እየተጋፋች የኢየሱስ ክርስቶስን ጨርቅ ይዛ የዳነች እንደዛ ይሸድና ደሞየ በተስፋ ነው የመጣሁት። አምኜ ነው የመጣሁት። እግዚአብሔር ይመስገን ሆኖልኛል። ደግሞ እግዚአብሔር ይመስገን። እንግዲህ ሁሉም ለሱ ብቻ ነው። እግዚአብሔር ትልቅ ነው። እግዚአብሔር አዋቂ ነው። ምንጊዜ ምረ ባሪያዎች እሱ ፈውስ ነው። ሰይጣን ነው በሽታን የሚያመጣን እንጂ እሱ ለልጆቹ መድኃኒትና ፈውስ ነው። ስለኛ ነው በመስቀልም ላይ የተሰቀለው። አሁን ግን እግዚአብሔር የተመሰገነ ይሁን። እኔ በእውነት ድን የቁም ከር ለታመሙት ይሁን ለተለያየ በሁሉ ገና እዚህም ሳልመጣ ለጌታ ቃል የገባሁት ነገር ስላለኝ እመሰክራለሁ። ለታመሙት እመሰክራለሁ፣ ላዳኑት እመሰክራለሁ። እግዚአብሔር ቤት አለልግም አገለግላለሁ። ጌታ ተመስገን። አመሰግንሃለሁ። አመስግኛ አልጠግብም። የኔ ጌታ አንተ ትልቅ ነህ። አንተ ትልቅ ከትልቆች ሁሉ በላይ ነህ። የንጉሶች ንጉስ፣ የአማልክቶች አምላክ ማን ይመስላል አንተ? የኔ ጌታ በዛሬው ቀን ባደረግክልኝ ፈውስ እጅግ አድርጌ ደስ ብሎኝ አመሰግናለሁ። ተመስገን ተመስገን ጌታ በሐቄ ለሀንደገኝ ጌታ ከምስጋና ሌላ አመሰግናለሁ። አመሰግናለሁ ለአገልጋዩ ዘካርያስም በዚህ ውስጥ ኔቱም ያላችሁ ሁላችሁ የምታገለግሉት እግዚአብሔር ይባርካችሁ። መልሳችሁ መልሳችሁ ለብዙዎች መድህን ያርጋችሁ። የብዙዎች መድኃኒት የብዙዎች ፈውስ ያርጋችሁ። በጣም አመሰግናለሁ። ደስ ብሎኛል። ተባረኩ። ባረካችኋለሁ የኔ ጌታ። ክፍሌ ጸጋዬ እባላለሁ። ኢትዮጵያ ነዋሪ ነኝ። አሁን አዲስ አበባ ነው የምኖር ያለሁት። እናቴ ናት መድኃኒሽ ግርማ ትባላለች። ኤርትራ ነው የምትኖር የነበረችው። ከምትመጣ ሶስት ወር አድርጋለች። ከሶስት ወር በፊት የተገናኘ ነው። ስንገናኝ ግን ከብዙ ዓመት በኋላ ነው የተገናኘ ነው። ታማን የተገናኘ ነው እና በጣም ነው ያዘንኩት። በጣም ነው የተከፋሁት እና መንቀሳቀስ አትችልም። ወገቧ ይዛታል፣ እጇን ይዛታል፣ እግሯን ይዛታል። ቤት ላይ በቃ እኛ ነው የምናንቀሳቀሳት፣ ራሷ መንቀሳቀስ አትችልም። ስለዚህ በህክምና በህመሙ ምክንያት ደግሞ ብዙ ህክምና እንደሄደች ሰምቻለሁ። አስመራ ላይ፣ ሱዳን ላይ ብዙ ህክምና እንዳደረገች ሰምቻለሁ። እዚህ ኢትዮጵያ ላይም መታ ብዙ ህክምና አድርጋለች። ብዙ ገንዘብ ነው የጨረሰችው። ነገር ግን በቃ ውስጥ እንትን አደረገኝና ለምን አንድ ቀን ወደ ዘካርያስ ወስድሻለሁ፣ እግዚአብሔር እዚያ ይፈውስሻል፣ እግዚአብሔር እዚያ ተአምር ያደርግልሻል፣ ከአሁን በኋላ ምንም የሚወጣ ገንዘብ የለም አልኩ። በተነጋገርነው መሰረት ዛሬው ሌሊት ነው የመጣሁት። እዚህ ፕሮግራም አለ ስባል ወደዚህ መጣች። እዚህ መታ ደግሞ እግዚአብሔር ደግሞ እምነታችንም አላሳፈረንም። እሱን ተስፋ አድርገን እሱን አምነን የመጣ ነው። እንደመጣ ነው ደግሞ አላሳፈረንም። በጣም የሚገርም ፈውስ ሆኖላት አይቻለሁ። በጣም ደስ ብሎኛል። ስለዚህ ነገር ደግሞ ክብሩን እግዚአብሔር ይውሰደው። የእግዚአብሔር ባሪያም ቴንክ ብሎ ፈልጋለሁ። እግዚአብሔር ያክብርልኝ። በእሱ ላይም ታላቅ ጸጋ አይተናል። በዚህ ቀን በነበረው ፕሮግራም ራሱ ብዙ ሰው ሲፈውሰው አይተናል። ስለዚህ በተለያየ ህመም ላይ ያላችሁ ሰዎች ደግሞ እዚህ መታችሁ ደግሞ ካለባችሁ ስራትና ቀንበር እንድትፈቱ እንድትመጡ አበረታታችኋለሁ። ከዚህ ውጭ ምለው ነገር ቢኖር ግን በጣም ደስተኛ ነኝ። እግዚአብሔር ለእናቴ ስላደረገው መልካም ነገር እግዚአብሔር ሁልጊዜ አመሰግነዋለሁ። እናንተንም ተባረኩ። ቴንክ ዩ። ዛሬ ብዙ ለውጥ አይተናል። ወገቧ ቀጥ ብሏል። ቁማ ራሱ ላይ አላየኋትም። ሶስት ወር ሙሉ ስትቆም አላየኋትም። እንደዚህ ጎብጣ ነው ስትንቀሳቀስ የነበረችውና አንድ ቁማ አይቻለሁ። እጆቿ ተፈቶ አይቻለሁ። ይህን መናገር ፈልጋለሁ። እሺ፣ እኔ የምለው ነገር ቢኖረኝ ያው እናቴን የፈወሳት የናዝሬቱ ኢየሱስ ነው። ደግሞ ክብርም አምልኮም ውዳሴም ምስጋናም ለእሱ ይድረስልኝ። በተለያየ በሽታ ላይ ያላችሁ፣ በተለያየ ስቃይ ላይ ላላችሁ፣ በተለያየ ህመም ላይ ላላችሁ ሰዎች ወደዚህ ቤተክርስቲያን መጥታችሁ ፈውሳችሁ እንድትገናኙ እንድትጽናኑ እመክራችኋለሁ። እዚህ ቤት ፈውስ አለ። እዚህ ቤት ኢየሱስ አለ። በዛሬ በነበረን ፕሮግራም ኢየሱስ ብዙዎችን ሲፈውስ አይተናል። እየተመለከትም ነበር፣ እየተደነቅም ነበር፣ ብዙዎች ሲጽናኑ ስለነበረ ወደዚህ ቦታ እንጋብዛችኋለሁ።
ደግሜ ደሞ ማለት እንፈልገው ነገር ቢኖር ነብይ ዘካርያስ እግዚአብሔር ሰው በእውነት በሱ ላይ ታላቅ ጸጋ አይተናል ታላቅ እግዚአብሔርን ክብር አይተናል ታላቅ እግዚአብሔርን መገኘት አይተናል ስለሱም ደሞ እግዚአብሔርን እናመሰግናለን ሱን የመሰለ ድንቅ እግዚአብሔር ሰው ደሞ ለዚህ ምድር እግዚአብሔር ስላስነሳለን ስሙ ለዘላለም የተመሰገነ ይሁን ከዚህ በላይ የእግዚአብሔር ጸጋና መንፈስ ይብዛለት ቴንክ ዩ